ሰላም፣ እንዴት ናችሁ? ፈቲያ ነኝ። ይሄ ድንቅነሽ መማማሪያ ፔጃችን ነው። ዛሬ ብዙ ልጆች በጠየቃችሁ መሰረት ጸጉር መርገፍ ወይም መነቃቀል ከስር ከጸጉራችን ከስር ይነቃቀላል። ለዚህም መፍትሄ የሚሆን ነገር ካለሽ ብላችሁኛል። ለዚሁ የሚሆን ማስክ ይዤ መጥቻለሁ። ሌላው ደግሞ ጸጉራችን ስስ ነው፣ ብዛት የለውም። ብዛት እንዲጨምርልን ምን እናደርግ ብላችሁኛል ብዙ ልጆች። እነዚህን ሁለት ነገሮች በጥቂቱ አጠር አድርጌ ለመዳሰስ ሞክራለሁኝ። ጸጉራችን ተነቀለ፣ ከስር ወጣ፣ ረገፈ የምንለው መቼ ነው፣ እንዴት ሲሆን ነው የሚለው ነገር ስናይ ምንድነው፣ ጸጉራችን በረጃጅሙ ስናበጥረው ወይም ስንነካው እንደዚህ በረጃጅሙ የሚወጣ ከሆነና ጫፉ ላይ ነጭ ነገር የምናገኝ ከሆነ ያ ጸጉራችን ከስር ተነቅሎ ነው የሚወጣው ማለት ነው። ሁለት አይነት ምክንያቶች ሊኖሩት ይችላሉ። መሰረታዊ ሁለት ምክንያቶች፣ አንደኛው ከውስጥ ሊሆን ይችላል ምክንያቱ፣ ሁለተኛው ደግሞ ከላይ ሊሆን ይችላል ምክንያቱ። ከላይ የሚሆነው እንዴት መሰላችሁ? ጸጉራችንን ሹሩባ ስንሰራ በጣም ጥብቅ ያለ ሹሩባ የምንሰራ ከሆነ ወይም ደግሞ ስናሲ ጸጉራችን በጣም ወጥረን የምናስይዘው ከሆነ ጸጉራችን ላይ ጫና እንፈጥራለን ማለት ነው። ከስሩ እንዳይይዝ እንዲነቀል ጫና እንፈጥርበታለን ማለት ነው። ማንኛውም ተክል ስትጎቱት እንደሚነቀለው ተነቅሎ ለመውጣት ቀላል ይሆናል ማለት ነው። ሁለተኛ እንደዚህ ጸጉራችንን በጣም ወጥረን ተሰርተ ነው ከስሩ ቅባት መንቀባው ከሆነ ፈሳሽ ቅባት ወዲያው እንደተሰራ ነው፣ በጣም የመላላቱ ነገር የባሰ ያፋጥነዋል እና ሞር እንዲላል ያደርገዋል። በዛ ላይ ደግሞ ጸጉራችን አየር አያገኝም፣ አይተነፍስም፣ አየር ይፈልጋል። የራስ ቅላችን፣ ቆዳችን ንጹህ መሆን አለበት። ከታጠብን በኋላ ቆዳችንን ቅባት መቀባት የለብንም። ወዲያው መተንፈስ አለበት። የተወሰነ ቀናት ልንታጠብ የተወሰነ ቀናት አካባቢ ሲቀረን ከተሰራን ከተወሰነ ቀናት በኋላ ነው የራስ ክላችንን በስሱ ኦይል ማድረግ ያለብን፣ ማሳጅ ማድረግ ያለብን። ቀለል ያሉ ቅባቶችን ነው ቆዳችን ላይ ልናደርግ የሚገባው። ፈሳሽ ነክ ነገሮች፣ ጭቃ ነክ ነገር መሆን የለበትም። እንዳይ ፖሮቹ ይዘጉና እንዳይተነፍስ ያደርገዋል። በዛ ላይ እንዲላላ ያደርገዋል ማለት ነው መሰረቱ ከስሩ እና እሱ ኤክስተርናል ፋክተር ነው የመነቃቀሉ ማለት ነው። ኢንተርናል ፋክተር የምንለው ደግሞ ወይም ከውስጥ ጫና የሚፈጠርበት ደግሞ ውስጣዊ ምክንያቱ ደግሞ ምንድን ነው? ሆርሞኒክ ቼንጅ ሊሆን ይችላል። ከእርግዝና ከወሊድ ጋር በተያያዘ ቫይታሚን እጥረት ወይም ጸጉራችን በደም አማካኝነት ምግብ ያገኛል። ያንን ምግብ በአግባቡ ማግኘት ሳይችል ሲቀር እንዲሁ ጸጉራችን አቅም ያጣና በቀላሉ ተነቅሎ ይወድቃል ማለት ነው። ከእርግዝና ጋር በተያያዘ የሚፈጠረው ሆርሞኒክ ቼንጅ ብዙውን ጊዜ ነፍሰ ጡር ስንሆን የምንወስዳቸው የተለያዩ ቫይታሚን ታብሌቶች አሉ፣ ኦሜጋ ስሪ ያላቸው ታብሌቶች አሉ እና እሱን ከወለድን በኋላ በተለይ እናቆማለን እና እሱን ስለምናቆም ስናጠባ ኦልሬዲ ልጃችንን ፊድ እያደረግን ነው፣ እየመገብን ነው። በጡት አማካኝነት ያለንን ንጥረ ነገር እየሰጠን ነው። እናት ሲኮን ነፍሰ ጡር ሲኮን ወይም ከወለድን በኋላ ሰውነታችን ሁሌም የሚያደላው ለሁለተኛው ነፍስ ነው፣ ወይም ለጽንሱ ወይም ደግሞ ለተወለደው ልጅ ለጡት ወደ ጡቱ እንዲሄድ ነው ሰውነታችን ቅድሚያ የሚሰጠው ሁሌ መጀመሪያ ለዛ፣ ከዛ የተረፈው ነው ለእኛ የሚመጣው እና በዛ አማካኝነት ሰውነታችን ደማችን ውስጥ ንጥረ ነገሮች ቪታሚኖች ያንሳሉ ማለት ነው እና ወደ ራስ ቅላችን የሚሄደው ደም ውስጥ እጥረት ይፈጠራል ማለት ነው። ለጸጉራችን የሚሆን ምግብ ያጣል። ጥፍ ለጥፍራችን ለጸጉራችን እንደዚሁ ቆዳችን ሁሉ መገርጣት የሚጀምርበት መገርጣት ሁኔታ ሊታይበት ይችላል እና አንደኛ ምግቦችን ማስተካከል እኔ ላይ ተፈጥሮ ነበር ይሄ ነገር። ምግባችሁን ማስተካከል አለባችሁ የተቻላችሁ አቅም። ይሄ ኦሜጋ ስሪ ያላቸው ምግቦች ለምሳሌ እንደ ሳልሞን ፊሽ ወይም ላክስ በጀርመንኛ አይ ዶንት ኖው ኢትዮጵያ ምን እንደሚባል ኢትዮጵያ ያለው ናይል ፐርች ምናምን ነው የማውቀው። የኢትዮጵያ አሳዎች ትልቅ አሳ ነው አክቹዋሊ ይሄ ሳልመን ፊሽ የባህር አሳ ይመስለኛል። እነዚህ ኦልተርናቲቭ የሆኑ ነገሮችን መጠቀም ቫይታሚኑን ለማግኘት ልክ ነፍሰ ጡር ሆነን እናደርገው የነበረው አይነት እንክብካቤ ለራሳችን ማድረግ አለብን ማጥባት እስከምናቆም ድረስ። ምክንያቱም እኛ እስከመገብን ድረስ እኛ ጥሩ እንክብካቤ ልናገኝ ይገባል እና እንደዚህ አይነት ነገሮችን ማድረግ ኢንተርናል ፋክተሩን ወይም ደግሞ ውስጣዊ የቫይታሚን እጥረት ችግሩን ይክፈታውና ጸጉራችን በቂ ምግብ እንዲያገኝ ያደርገዋል ማለት ነው። አሁን ዛሬ ግን ማሳያችሁ ከላይ ልናደርግለት የምንችለውን ትሪትመንት ነው። ማስክ ነው ማሳያችሁ። እውነት ለመናገር ይሄ ማስክ
ትንሽ ጠንከር ያለ ሽታ ያለው ማስክ ነው። እሱን ቪዲዮ ላይ ታያላችሁ። በተቻላችሁ አቅም ማስኩን ስታደርጉ ውጭ ላይ ሆናችሁ አየር እያገኛችሁ ትቀቡ ጥሩ ነው። ወይ መስኮት ከፍታችሁ፣ ግድ ከሆነባችሁ ቤት ውስጥ መጠቀም መስኮት ከፍታችሁ ለማድረግ ሞክሩ። ሽታው እንዲወጣ ከተጠቀማችሁ በኋላ ደግሞ ስትታጠቡ በተቻለ አቅም ቆንጆ ሽታ ያለው ሻምፖ በተጠቀሙ ጥሩ ነው እና ስትጠቀሙ ራሱ በተለይ ላቬንደሩ እና ቲትሪ ኦይል የተወሰነ ጠብታ ብታደርጉበት ቆንጆ ነው። ጥሩ ጠረንን ይፈጥራሉ እና ብታደርጉ ጥሩ ነው። ጥሬውን ከምትጠቀሙ ደግሞ ቀዩን ሽንኩርት ብትቀቅሉት። እኔ ፈጭቼ የተጠቀምኩትኝ እንዲህ ከምትፈጩት ደግሞ በደቃቁ ከትፋችሁ ብትቀቅሉት የተሻለ ነው የሚሆነው። ሽታው ትንሽ ይቀንስላችኋል፣ ግን በጣም ውጤታማ ነበር። እኔ በወለድኩ ጊዜ በጣም ይነቃቀል ነበር ጸጉሬ እና ተጠቅሜው በጣም ኢፌክቲቭ ሆኖልኛል። ይሄ አንዱ የጸጉር መነቃቀል መፍትሄ የሚሆን አንዱ ማስክ ነው። ሌሎች ማስኮችንም እንደዚሁ አሳያችኋለሁ ሌላ ጊዜ። እንደምትወዱት ተስፋ አድርጋለሁ። ሌላው ወደ ጸጉራችን ስስ ነው ላላችሁት ስመለስ፣ ጸጉሬ በጣም ስስ ነው ብዛት የለውም ያላችሁ ብዙ ልጆች አላችሁ። ምን ላድርግ? እውነት ለመናገር ጸጉራችሁ በተፈጥሮ ራሱ ስስ ከሆነ ብዛት ከሌለው፣ እኔ ግልጽ ነው የምናገረው ፊት ለፊት ምንም ማድረግ አይቻልም። ተፈጥሮ ከሆነ ብዙ ካልሆነ በተፈጥሮ ልታደርጉት የምትችሉት ነገር ምንድን ነው? እንደዚህ ጸጉራችሁን በምትለቁ ሰዓት ለምሳሌ በማበጠሪያ ቫሊዩም ያለው እንዲመስል ብዙ እንዲመስል በማበጠሪያ ቀና ቀና ማድረግ፣ ሹሩባ ሰርታችሁ በመፍታት እሱ እንደዚሁ ቀና ቀና ማድረግ፣ እንደዚህ ስትሬት ከምትሰሩ ጸጉራችሁን ከርል ነገሮች መጠቀም ብዙ እንዲመስል ያደርገዋል። ስታስይዙ እንደዚሁ ከኋላ ከተያዘ በኋላ የሚቀረው እንደዚህ ስታይሎቹን ብዙ እንዲመስል የሚያደርጉ የተለያዩ አይነት የጸጉር አያያዝ ዘዴዎች አሉ እና እንደዚህ አይነት ስታይሎችን ወይም ዘዴዎችን መጠቀም ትችላላችሁ። እንደዛ በማድረግ ጸጉራችሁ በዚህ እንዲመስል ማድረግ ትችላላችሁ። ከዛ ባለፈ ብዙ ልትጨነቁበት አይገባም። የተፈጥሮ ከሆነ ልትወዱት ይገባል። የራሳችሁ ነገር ነው። ግን ጸጉራችሁ በመነቃቀል እንደዚህ ተነቃቅሎ ከሆነ ብዛቱ ያነሰው፣ ግን ይሄ ማስክ አሁን የማሳያችሁ ማስክ ለእናንተም ኢፌክቲቭ ነው። ጸጉራችሁን እንደገና መልሶ እንዲያከስር የተነቀለ ጸጉር ከሆነ አንደኛ መነቃቀሉ እንዲያቆም ይረዳችኋል። ፕላስ ጸጉራችሁ ከስር አዲስ ጸጉር እንዲያበቅል ይረዳችኋል ይሄ ማስክ። ስለዚህ ይህንን ቪዲዮ እዩት። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት ላይክ፣ ኮመንት፣ ሼር አድርጉ። ሰብስክራይብ ያላደረጋችሁ ጀ ሰብስክራይብ አድርጉ። መልካም ጊዜ። ደህና ሁኑ። ይህንን ጸጉር ማስክ ወይም ሴረም ለማዘጋጀት የሚያስፈልጉን ነገሮች ከቻላችሁ ፍሬሽ ሬት የሬት ቅጠል መካከለኛ ወይ አነስተኛ በቂ ነው። ይህን ያህል አንድ ቀይ ሽንኩርት፣ የተወሰነች ዝንጅብል እንደ አንድ ነጭ ሽንኩርት። ምንድን ነው የምናደርገው? ሽንኩርቱን ወይ እንከትፈዋለን አድቅቀን፣ አለበለዚያ መፈቅፈቅ እንችላለን በካሮት መፈቅፈቂያ ወይንም ደግሞ መፍጨት። እኔ መፍጨት ስለሆነ የምፈልጉ አሁን ዝም ብዬ በትልልቁ ቆራርጠውና በመፍጫ ፈጫሉ። የኦሊቬራ ጄል ለአንዳንድ ሰዎች አለርጂ ሊሆን ይችላል። እንደዚህ አድርጋችሁ ትንሽ ማስቀመጥ አለባችሁ፣ የሆነ ነጭ ፈሳሽ ይወጣዋል። እሱን ማስወገድ እኔ የአለርጂ የለብኝም፣ ስለዚህም ብዬ ነው የምጠቀመው። ለማደርገው በተወሰነ ቆራርጠዋለሁኝ። ቀስ ብላችሁ ቆዳውን በመግፈፍ እንደዚህ ጄሉን ብቻ ማውጣት፣ እዛ ሽንኩርቴን እጨምረዋለሁ ማለት ነው። ከዚህ በታች ደቀቅ ደቀቅ ማድረግ ትችላላችሁ። የተቀቀለውን ቀይ ሽንኩርት እጨምረዋለሁ አሁን።